ፒክስፋይ ክሌም ማድረግ ተችሏል። በጣም ብዙ ሰው ፒክስፋይን ክሌም እያደረገ አይደለም። እናም ደግሞ የሰሩትን በሙሉ ብዙ ሰዎች እያጡ ይገኛሉ። በሌቭል ምክንያት እንዴት አርጋችሁ ክሌምና ሌቭላችሁን እንዴት አርጋችሁ ማሳደግና ወደ ገንዘብ መቀየር እንዴት እንደምትችሉ አሳያችኋለሁ ማለት ነው። እንዴት ናችሁ? ፒክስፋይ ዩኤስዲቲ በትላንትናው ዕለት ወጥቷል ማለት ነው። ክሌም እንዴት አድርገን ክሌም ማድረግ እንዴት እንደምንችል እናያለን። በጣም ብዙ ሰው እየሰራ ነው። በጣም ብዙ ሰው ደግሞ ተሸውዷል። ክሌም 00 እያለበት ነው። እንዴት አድርገን እሱን ክሌም ማድረግ እንዴት እንደምንችል አሳያችኋለሁ። ፒክስፋይ እንደምትመለከቱት በባይቢት፣ በኤችቲኤክስ፣ በጌት፣ በቢትጌት እና በኤምኤክሲ ሊስትድ ሆኗል ማለት ነው። በሴንትራል ኤክስቼንጆች ውስጥ ሊስትድ ሆኗል። ስለዚህ በጣም ብዙ ሰው የሰራውን እያጣ ነው። ክሌም ማድረግ እየቻለ አይደለም። እንዲሁም ደግሞ በጣም ብዙ ሰው እየሰራ በጣም ትንሽ ነው እየተከፈለው ያለው። በጣም ይሄ አሳሳቢ ደረጃ ላይ ነው። ስለዚህ እንዴት አድርጋችሁ ክሌም ማድረግ እንዳለባችሁ፣ እንዴት አድርጋችሁ ፒክስፋዮቹን ማሳደግ ወደ ቶክን ቀይራችሁ ማሳደግ እንዴት እንደምትችሉ በዚህ ቪዲዮ ላይ ታገኛላችሁ። ለእስራኤል ቲዩብ አዲስ ኮላችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ደግሞ ቴሌግራም ቻናላችንን እስራኤል ቲዩብን ሊንክ ዲስክሪፕሽን ላይ አስቀምጠላችሁ በየዕለቱ አዳዲስ የሆኑ ኦንላይን መክሜኖችን ሊስትድ የተደረጉ ድሮፖችን ኤኒ ሁሉንም የምንለቀው እስራኤል ቲዩብ ዋናው ቻናላችን ከ140,000 በላይ የሆነው ቻናላችን ተቀላቀሉ። ሊንክ ዲስክሪፕሽን ላይ አስቀምጥላችኋለሁ ማለት ነው። እንደምትመለከቱት ወደ ፒክስፋይ እንገባለን ማለት ነው። በጣም ኮኔክሽን ያስቸግራል ጋይሶች። በጣም በጣም ኃይለኛ ኮኔክሽን ነው የሚያስቸግረው። ቴክኒካል እንደዚህ እንቢላችሁ ከሆነ ምንድን ነው የምታደርጉት? ይመለሳል። ወይም እዚህ ጋር ነክታችሁ ሪሎድ ፔጅ ማድረግ ትችላላችሁ ማለት ነው። እዚች ጋር ምንድን ነው በጣም ብዙ ሰው እየሰራለት አይደለም። እንትኑ 00 ነው። ክሌም ላይ ስገቡ እዚህ ጋር ክሌም ላይ እዚች ጋር ክሌም የምትላለች ማለት ነው። እሷ ውስጥ ስትገቡ ኒክ አሁን ኦልሬዲ 6 ሰዓት ይቀሯል። ኔክስት ስቴፕ ስትሉት ፒክስፋይ 00 ለሆናችሁ የተቸገራችሁ ማለት ነው። እንደዚህ ስገቡ ፒክስፋይ ላይ 00 ለሆነባችሁ ምንድነው የምታደርጉት? ክሌም እዚህ ጋር ስታነቡ ክሌም ሪዋርድስ ቤዝዶን አክቲቪቲዎች ነው። ከዚህ በፊት ፒክስል ስሰሩ የነበራችሁ ቤዝዶን ዩር አክቲቪቲስ ማለት ነው። አክቲቪቲስ ማለት ዴይሊ ኮምቦ የምትወስዱ ሰዎች፣ እንዲሁም ደግሞ ታስኮችን የምትሰሩ ሰዎች፣ የተለያዩ ታፕ ታፕ ፒክስል ታፕ የምታደርጉ ሰዎች፣ ኤርሊ ሪዋርዶችን ሪሲቭ ክሌም የምታደርጉ በየቀን በቀን የሚሰጥ አለ። እንደምትመለከቱት ሰዎችን ያስገባችሁ ሰዎች፣ ያን ሁሉ አክቲቪቲዎች ተደምረው ነው እንጂ የሰበሰባችሁት ኮይን አይደለም ብለዋል ማለት ነው። እንዲሁም ደግሞ በሌቭላችሁ ነው። ስለ ምንድን ነው እናንተ ማድረግ ያለባችሁ? ዴይሊ ሪዋርዳችሁን የተቀበላችሁ ዴይሊ ኮምቦ የወሰዳችሁ ሰዎች፣ ሂልን ስፒን ያደረጋችሁ ሰዎች፣ ሌላኛው ደግሞ ቶፕ ላይ ገብታችሁ ሰዎችን ሪፈራ ያደረጋችሁ ሰዎች፣ ፋይት ላይ እነዚህን የገዛችሁ ሰዎች። እኔ አሁን ሌቭል 16 ነው የገዛሁት ማለት ነው። ስለዚህ ኮይን ብቻ መሰብሰቡ ጥቅም የለውም ማለት ነው። 16 ሌቭል እነዚህን እንትኖችን ፋይቶችን የገዛችሁ ሰዎች፣ ያሳደጋችሁ ሰዎች ምናምን በሌቭላችሁ ይሰጣችኋል ማለት ነው። ስለዚህ አሁን ላይ ሙሉ ለሙሉ ኔትወርኩ እየሰራ አይደለም፣ የሌቭሌንም እያሳየኝ አይደለም ማለት ነው። እዚህ ጋም እየሰራም አይደለም። ሶ ሌቭል እያሳየ አይደለም። ኔትወርክ በጣም አዛ ነው፣ እንደምትመለከተው እየተሽከረከረ ነው። ሶ በምንድን ነው ወይ በቪፒኤን መሞከር አለባችሁ፣ እንትን ማድረግ ይኖራል። ስለዚህ ሌቭላችሁን ማሳደግ ይኖርባችኋል። ሌቭል ዋን ላይ የነበራችሁ ሰዎች ገብታችሁ ሌቭል ዋችሁን ማሳደግ ይኖርባችኋል። ካለበዛ እንትን ሲሉ ዜሮ ነው የምታገኙት ማለት ነው። ይሄ ዜሮ ነው የምታገኙት ማለት ነው። ዜሮ ታገኛላችሁ ማለት ነው። ይሄ የሰው አካውንት ነው ማለት ነው። ይሄ ሰው አካውንት ነው። ሶ ዜሮ ነው የምታገኙት ማለት ነው። እዚህ ጋር ክሌም ላይ ኔትወርክ ምናምን አዛ ነው የሚያደርጋችሁ እንደዚህ ካልሆነ በቪፒኤን ማለት ነው። ቪፒኤኑ ከእስራኤል ቲዩብ ቴሌግራም ቻናል ላይ አስቀምጥላችኋለሁ በደንብ እንዲሰራላችሁ። የውጭ ሀገር ቪፒኤኖችን መጠቀም ይኖርባችኋል ማለት ነው። እንደምትመለከቱት ቪፒኤን ማብራት ግድ ይላችኋል። ከላይ እንደምትመለከቱት ቪፒኤን ያስፈልጋችኋል። ቪፒኤኑን ከእስራኤል ቲዩብ ቴሌግራም ቻናል ላይ አሪፍ ቪፒኤን ነው መጠቀም ቻላችሁ። ሶ ምንድን ነው ያደረኳችሁ? አክቲቪቲዎችን መጠቀም ይኖርባችኋል ማለት ነው። ይህንን አክቲቪቲ
እንትናቸውም ገጽ ላይ ተናገረ በኮሚቴያቸው ላይ ተናግሯል ማለት ነው ፒክስል ላይ እንደምትመለከቱት ተናግሯል ቼክ ብታረጉ ምን ምን ሌቭሎች ማሳደግ እንዳለባችሁ ይሄው እንደምትመለከቱት ፒክስል ላቭ ኤርድሮፕ ሪዋርድ እዚህ ጋር ሪዋርዲንግ ትሩ ይላል ኪ ፖይንቶችን እንዲሁም ደግሞ ኤርድሮፕ ሌቭላችሁን እዚህ ጋር ፒክስል 20% 10% ብሏል ማለት ነው በ10% በ20% ያባዙ ነው የሚሰጡት ስለዚህ አሪፍ ነው ዋጋው ይወጣለት አሪፍ ነው ዋጋው ይወጣለት እና በዛ ሰዎች ሊጎዱ ነው አብዛኛው ኤርድሮፖች በትክክል ለምን እንደማይሰጡ እንጃ ኮይን ሰብስቡ ይሉና መጨረሻ ላይ ማይሆን ነገር ያመጣሉ ሶ እናንተ በተቻላችሁ መጠን ያልኳችሁን ሪዋርዶችን መሰብሰብ ይኖርባችኋል ላይክ አሪፍ ነው ዋጋው ድረስ እንደምትመለከቱት አሁን ላይ ያለበት ዋጋ 0.06 በጣም ሃይ ዋጋ ነው የወጣው ማለት ነው ይህ ማለት ወደ ፒክስፋይ ይቀየራል ማለት ነው ፒክስል ቨርሳችሁን ወደ ፒክስፋይ ቶክን ተቀይሮም ክሌም ማድረግ ትችላላችሁ ማለት ነው አሁን ላይ በጣም ወደ 50 ሚሊዮን ተጠቃሚ ያለው ፒክስፋይ በጣም ቡቱ ኦቨርሎድ እያደረገ ስለሆነ ነው በደንብ ያላሰውያችሁ ማለት ነው ሜቢ በደንብ እንዴት ክሌም እንደምታደርጉና እንዴት አድርጋችሁ ሌብላችሁ ማሳደግ እንዴት እንደምትመች ትንሽ ሰው ረገብ ሲል ወይም ደግሞ የመስራት አቅም ሲኖረው በቴሌግራም ቻናላችን ስለምናሳውቅ እስራኤል ቲዩብን በቴሌግራም ቻናል ላይ ፎሎ ብታደርጉ ይመረጣል ማለት ነው አዳዲስ ነገሮችን ስለምንለቅ ማለት ስለዚህ እየሰራ አይደለም ፒክስል ቨርስ እንደምትመለከቱት እንደዚህ ነው የሚላችሁ ካልሆነ ሪሎድ አድርጉ ወይም ደግሞ አሪፍ VPN ተጠቀሙ ማለት ነው VPN ያስፈልጋል በጣም እየሰራ አይደለም ማለት ነው ክሌም ለማድረግ ራሱ በጣም ያስቸግራል ዲጋ አይመጣም ማለት ነው ክሌም ለማድረግ ማለት ነው ስለዚህ ሌቭላችሁን አሳድጉ ማለት ነው ይሄኛውን ሌቭላችሁን አሳድጉ ክሌም አድርጉ ሁሉንም ማለት ነው ታስክ ሱሩ በተለይ ታስክ ያልሰራችሁ ሰዎች አሁንም ድረስ ታስክ ያልሰራችሁ ታስክ ሱሩ ሪዋርዶቻችሁን ተቀበሉ ስፒን አድርጉ ማለት ነው ኔትወርክ በጣም ነው የሚያስጠላው እንደምትመለከቱት አላስተካከሉትም በጣም ብዙ ሆኖ ያለው ሌቭላችሁን ከይሶች በተሻለ አቀማችሁ ሌቭል 2 እስከ ሌቭል 4 እንደምትመለከቱት ያው ሌቭል 1 2 3 እነዚህን በደንብ አርጋችሁ ማስከፈት ይኖርባችኋል ታስኮች አሉ እንደምትመለከቱት የተለያዩ ታስኮች አሉ ምን ቤት የሚሉትን እንትን በሉ እነዚህን አፕግሬድ አድርጉ እንደምትመለከቱት አፕግሬድ ሁሉንም ማስራ እየገዛችሁ ምናምን አፕግሬድ አድርጉ ሌቭላችሁን እየገባችሁ ያንዳንዳችሁን እየገባችሁ ሁሉንም አፕግሬድ ማድረግ ነው ይሄን ሁሉ ነው እንትን የሚሉት ማለት ነው ታስክ የሚሰጡት ማለት ነው ታስክ ኦቨር 2 ሌቭል ለመግባት አሁን ሌቭል 2 ላይ ለመግባት ምንድነው ማድረግ ያለባችሁ ይሄ ዊን ዋን ባትልስ አንድ ባትል ማሸነፍ ይኖርባችኋል ይላችኋል እዚህ ሜክ ትሉታላችሁ ማለት ነው ስለዚህ ፋይት እንለዋለን ማለት እንደምትመለከቱት ፋይት ፍሬንድ ትሉታላችሁ ማለት ነው ስለዚህ በሌቭል 5 ቆናችሁ ነው ክሌም የምታደርጉት በጣም ብዙ ገንዘብ የሚሰጣችሁ ሌቭላችሁን ባሳደጋችሁ ቁጥር ነው እንጂ ቆናችሁ አይደለም ሶ ኔትወርክ በጣም አዛ ነው ጋይሶች እንደምትመለከቱት ፋይት እያደረጋችሁ እርስ በርሳችሁ እየገዛችሁ ማለት ነው ፋይት ማድረግ ትችላላችሁ አሁን ሌቭል 1 ላይ ነው ያለው ስለዚህ ወደ ሌቭል 2 ለማድረግ ደግሞ ፋይት ማድረግ አለባችሁ አሁን እነዚህን በ16 ሌቭል ምናምን ለመግዛት በጣም ብዙ ዋጋ ነው የሚጠይቁት ደምቶ 1.8 ሚሊዮን እዚህ ላይ ነው ዋጋችሁ መፍሰስ ያለባችሁ ማለት ነው ልክ እንደ ሃማስተር ፕሮፊት ፐር አወር እንደሚባለው ሁሉ እነዚህ ላይ ገዝታችሁ እንትማርቻላላችሁ እዚህ ጋር ሌቭላችሁን 10000 100000 ያለ ነው እንደምትመለከቱት ሌቭላችሁ ያደገ ይሄዳል አሁን ላይ በጣም ኔትወርክ አዛ ነው ቴሌግራም ቻናላችን ላይ እንትማርቻላችሁ ኔትወርኩ ሜቢ በጣም ከተስተካከለ እንትላላለን ያ በደንብ ላሳያችሁ ነበር እንዴት አርጋችሁ ክሌም አርጋችሁ በሌቭል ነው የሚሰጠው ማለት ነው ናት ኮይን ሌቭል ላይ ነው ስለዚህ በሌቭላችሁ በደንብ በሰራችሁ ቁጥር ቀደም እንደነገርኳችሁ ሪዋርድ ታስክ ፋይት በቃ እነዚህ ነገሮች ካሟላችሁ በጣም አሪፍ ነው የሚሆነላችሁ ክሌም ማድረግ ቻላችሁ ከዛ በኋላ የባይቢት አካውንት ከፍታችሁ ባይቢት ላይ ቬሪፋይ ማድረግ ይጠበቅባችኋል ምክንያቱም P2P ወደ ገንዘብ ወደ ዶላር ቀይራችሁ ወደ ባንክ ማድረግ እንደምትችሉ P2P ስለሚያስፈልጋችሁ ቬሪፋይም አድርጉ ከፈለጋችሁም የባይቢትም ስለምንሰራላችሁ መጠቀም ትችላላችሁ ማለት ነው በደንብ ቢሰራ አባሳያችሁ ደስ ይለኝ ነበር ወይ ቴሌግራም ቻናላችን ላይ እንለቃለን ስለዚህ ይሄንን ነገር አድርጉ።